ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ሰላምና ጸጋ ለእናንተ ይሁን። በጌታ እጅግ የተወደዳችሁና የከበራችሁ በተለያየ ዓለም ክፍል የምትገኙ ወገኖቼ በሙሉ እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። በጣም ደህና ነኝ። ሁሉ ሰላም ነው? በጣም ጥሩ ሰላም እንደሆነ እምነቴ ነው። አሁን ወደ እናንተ የመጣሁት ከአንድ ሶስት እህቶች ወይም ከግሩፕ ልበለው በግሩፕ ላይ የቀረበ ጥያቄ ይዤ ነው። ይህን ጥያቄ መሰረታዊ በመሆኑና ሌሎችም ደግሞ ብትማሩበት ከመለስኩ አይቀር ለሁሉም አስተማሪ ይሆናል ብዬ ስለማምን ወደ እናንተ ይዤ መጥቻለሁ። እነዚህን ጥያቄዎች የተወሰኑ ጥያቄዎች ናቸው፣ እጥር ያሉ ናቸው። ብዙም እንትን የምንለው አይደለም፣ ግን እነዚህን ጥያቄዎች ወደ እናንተ አቀርባቸዋለሁ። ጌታ ኢየሱስ ስሙ የተባረከ ይሁን። ከዛ በፊት ሁለት የመጽሐፍ ቅዱስ ክፍሎች አነብና ወደ ጥያቄዎች እሄዳለሁ ማለት ነው። ምክንያቱም ጥያቄዎች መሰረት ያደረጉት በእነዚህ ሁለት የመጽሐፍ ቅዱስ አንድ አይነት ሐሳብ የሚያስተላልፉ የመጽሐፍ ቅዱስ ክፍሎች ነው። የማርቆስ ወንጌል ምዕራፍ 1 ቁጥር 9 እስከ 11 የማርቆስ ወንጌል ምዕራፍ 1 ቁጥር 9 እስከ 11 በዛም ወራት ኢየሱስ ከገሊላ ናዝሬት መጥቶ ከዮሐንስ በዮርዳኖስ ወንዝ ተጠመቀ። ወዲያውም ከውሃው በወጣ ጊዜ ሰማያት ሲቀደዱ መንፈስም እንደ ርግብ ሲወርድበት አየና፣ የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምጽ ከሰማያት መጣ። በአንተ ደስ የሚለኛል ደስ ይለኛል የሚል ድምጽ ከሰማያት መጣ። እንደገና የሉቃስ ወንጌል 3:21 እና 22 ህዝቡም ሁሉ ከተጠመቁ በኋላ ኢየሱስም ደግሞ ተጠመቀ። ሲጸልይም ሰማይ ተከፈተ፣ መንፈስ ቅዱስም በአካል መልክ እንደ እርግብ በእርሱ ላይ ወረደ። የምወድህ ልጄ አንተ ነህ፣ በአንተ ደስ የሚለኝ ይለኛል የሚል ድምጽ ከሰማይ መጣ ይላል። እዚህ ላይ እንግዲህ ሁለቱን በእነዚህ መሰረት ያደረገውን ጥያቄ እጠይቃለሁ። እርግብ መልክ የመጣው መንፈስ ቅዱስ ራሱ ነው ወይስ ሌላ ነው? በእርግብ መልክ የመጣው መንፈስ ቅዱስ ራሱ ነው ወይስ ሌላ ነው? ይህስ መንፈስ ቅዱስ ተልኮ ነው የመጣው ወይስ ራሱ ነው? እንዴት ነው የመጣ? ከመጣ ተልኮ ነው? እግዚአብሔር ልኮት ነው? በራሱ ነው የመጣው? መንፈስ ቅዱስ አካል ማለት ምን ማለት ነው? አካል አለው ማለት ምን ማለት ነው? መንፈስ ቅዱስ አካል አለው ወይ? እንዴት አካል አለው? አካል አለው ወይ? እንዴት ሰዎች አካል አለው ይላሉ? መንፈስ ቅዱስ አካል አለው ወይ? ሰዎችስ እንዴት አካል አለው ይላሉ? መንፈስ ቅዱስ አካል አለው ወይ? እንዴት አካል አለው ሊባል ይችላል? እንዴት መንፈስ ቅዱስ? ስለዚህ በእነዚህ ጥያቄዎች ላይ ዙሪያ እንግዲህ ያቀረቡት ጥያቄ በእነዚህ ጥያቄዎች ላይ ዙሪያ እናጠነጥናለን፣ እንመለከታለን። የወረደው መንፈስ ቅዱስ ራሱ በራሱ ፍቃድ ነው ወይስ እንዴት ነው የወረደው? እሱ ነው በእርግብ መልክ የወረደው እሱ ነው ወይስ ሌላ ነው? ወይስ ደግሞ እሱ ሲወረደው ተልኮ ነው ወይስ በራሱ ፍቃድ ነው? መንፈስ ቅዱስ አካል አለው ወይ? እንዴት አካሉ እንዴት አለው? አካል አለው ይባላል የሚል ነው። ሰዎች አካል አለው ይላሉ። እንዴት መንፈስ ቅዱስ የራሱ ምን አካል እንዴት አለው የሚል ነው ጥያቄው። እግዚአብሔር ስሙ የተባረከ ይሁን። እንጸልይ። ለማንኛውም እግዚአብሔር እንዲያስተምረን እንጸልይ። እግዚአብሔር አምላካችን አባታችን፣ የሰማይና የምድር ፈጣሪ፣ ሁሉን የምትገዛ የምትቆጣጠር፣ ኃያልና ብርቱ ገናና የሆንክ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አንተ ዘላለማዊ ነህ፣ አንተ ኃያል ነህ፣ አንተ ብርቱ ነህ። ነገር ግን ደግሞ ከትናናሾች ጋር አብረህ የምትኖር ነህ። እግዚአብሔር አምላክ ሆይ እናመሰግናለን። ዛሬም ደግሞ በመካከላችን ሆነ ለኔና በምድር ዙሪያ ላሉ ልጆች እንድታስተምረን መንፈስ ቅዱስ ሆይ ራስህ እንድትገልጽልን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ ተመስገን፣ ተባረክ። ክብር በሰማይና በምድር ላንተ ይሁን፣ በናዝሬቱ በጌታ በኢየሱስ ስም አሜን። እሺ፣ አካል አለው መንፈስ ቅዱስ አካል አለው ግን ደግሞ ሌላ ቦታ ሲ አንብ ላንብና ደግሞ ይሄንን የሚያጠርስ
ሚሉት ደግሞ ሌላ ቦታ ላይ ደግሞ አንብ ላንብ ሉቃስ 24 ከ35 ጀምሮ እነርሱም በመንገድ የሆነው እንጀራውንም በቆረሱ ጊዜ እንዴት እንደታወቀላቸው ተረከብላቸው። ይሄንም ሲነጋገሩ ኢየሱስ ራሱ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። ነገር ግን ደነገጡና ፈሩ፣ መንፈስም ያዩ መሰላቸው። እርሱም ስለምን ተደነግጣላችሁ? ስለምንስ አሳብ በልባችሁ ይነሳል? እኔ ራሴ እንደሆንኩ እጆቼንና እግሮቼን እዩ፣ በእኔ እንደምታዩት መንፈስ ሥጋና አጥንት የለውምና እኔን ዳስሳችሁ እዩ አላቸው። ይህንም ብሎ እጆቹንና እግሮቹን አሳያቸው ይላል። ምን አለው? መንፈስ እንደ እኔ አካል የለውም፣ ሥጋና አጥንት የሚዳሰስ ነገር የለውም፣ አካል የለውም። ስለዚህ እኔ ሥጋ የእኔ ነው፣ ይሄ ሥጋዬ ነው፣ አካሌ ነው። ነገር ግን መንፈስ ግን እንደዚህ ሆኖ ሊገለጥ አይችልም። እንደዚህ መንፈስ ሥጋና አጥንት እንደዚህ የለውም፣ ደምና ሥጋ አጥንት የለውም፣ አካል የለውም ብሎ ይነግራቸዋል። ስለዚህ አሁን እዚህ ላይ ሁለቱ ይጣረሳል ወይስ አይጣረስም? አይጣረስም። እንግዲህ አካል ብለን ስንል ሰዎች የምናወራው አካል ብለን ስንል የሚያዝ የሚዳሰስ ይህንን ነገር ነው። እንግዲህ ስጋዊ አካል አለ፣ መንፈሳዊ አካል አለ። ይህን መለየት አለብን። መንፈስ ቅዱስ ስጋዊ አካል አይደለም፣ ማቴሪያል የሆነ አካል አይደለም፣ የሚታይ የሚዳሰስ አካል አይደለም ያለው። መንፈሳዊ አካል ነው ያለው። መንፈሳዊ አካል ነው ያለው። ምክንያቱም መንፈስ ቅዱስ ሐዋርያት ሥራት ምዕራፍ 13 እና ሌላ ቦታም ስናይ መንፈስ ቅዱስ ለዩልኝ ብሎ እነ ጳውሎስን ለእኔ ለዩልኝ ያለው ማን ነው? መንፈስ ቅዱስ አዘዘ ለዩ። መንፈስ ቅዱስ ለላካቸው ይላል፣ ላካቸው ከመንፈስ ቅዱስ ጋር እያሉ ስራቸውን ሁሉ በሐዋርያት ዘመን ሲሰራ በመካከላቸው ሆኖ እንመለከታለን። አናና ሰጲራ ምንድን ነው ያደረጉት? ማንን ያታል? መንፈስ ቅዱስን ታታልሉ ዘንድ እንዴት ደፈራችሁ ብሎ ጴጥሮስ ይነገራቸው መንፈስ ቅዱስ። ስለዚህ መንፈስ ቅዱስ በአካል በመንፈሳዊ አካል ያለውና በስልጣን መጥቶ በምድር ላይ አሁንም እንኳን እየሰራ ያለ ነው። አብ የሚልከው መንፈስ ቅዱስ መጥቶ በሰዎች ውስጥ ይኖራል፣ ስራውንም ይሰራል። ስለዚህ መንፈሳዊ አካል አለው። አብ መንፈሳዊ አካል አለው። ወልድ መንፈሳዊ አካል አለው። ወልድ ስጋዊ አካል አለው። ይሄ ነው ስጋ የለበሰው። አማኑኤል እግዚአብሔር ከኛ ጋር ሆነ፣ ጸጋና እውነትን ሞልቶ በእኛ ዘንድ አደረ። ስጋ ለበሰ። አዘጋጀህልኝ ቦዲ ወይም አካልን አዘጋጀህልኝ ይለዋል። ኢየሱስ ያለ አካል ይኖር ነበር? ያለ ስጋዊ አካል? ነገር ግን በዘመን ፍጻሜ እኛን ያደነን ዘንድ አካል ለበሰ። ጌታ ኢየሱስ ስሙ የተባረከ። ለዚህ ነው ዕብራውያን 10:5 ላይ ምን ይላል? ዕብራውያን 10:5 ላይ ምን እንደሚል ሄደን እናነባው። ዕብራውያን 10:5 ላይ የእግዚአብሔር ቃል እንዲህ ይለናል። ኢየሱስ ጌታ ዕብራውያን 10:5 ላይ
የኮርማዎችና የፍየሎች ደም ኃጢአትን እንደሚያስወግድ እንዲያስወግድ የማይቻለው ነውና፣ ስለዚህ ወደ ዓለም ሲገባ መስዋዕትና መባን አልወደድክም፣ ስጋን ግን አዘጋጀህልኝ፣ ስጋ አካልን አዘጋጀህልኝ ብሎ ጌታ ልክ አካል ስጋዊ አካል እንደለበሰ ይናገራል። ተዘጋጀለት ነበረ፣ ግን ሰዎችን መስሎ ማዳን ስላለበት ከሰዎች ጋር ጌታ ኢየሱስ ክርስቶስ አካል ስጋዊ አካል ለብሶ መጣ። ስጋዊ አካል ለበሰ ከድንግል ማርያም ማለት ነው። በድንግልና በወለደችው በድንግል ማርያም አድሮ በዛ ተወለደ። ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች። ስሙን አማኑኤል ኤሎሄም ኢማኑ እግዚአብሔር ከኛ ጋር ትለዋለች። ለዛ ነው የተዘጋጀለት። እና ኢየሱስ በአካል በስጋ አካል ተገለጠ። እግዚአብሔር አብ እግዚአብሔር መንፈስ ቅዱስ ግን በስጋ አካል የላቸው፣ መንፈሳዊ አካል ግን አለ። ምክንያቱም ሁሉም አካል አለው። ሰይጣን ራሱ አካል አለው አይደል እንዴ? ኢዮብን የዞረ በምድር ላይ እየተሽከረከረ ይከሶ የነበረው በእግዚአብሔር ፊት ይቆም የነበረው አካል ስላለው ነው፣ ህልውና ስላለው ነው። አካል መንፈሳዊ አካል አለው። ሰዎችም ደግሞ የሞቱ ሰዎች ራሳቸው ሲነሳ ነፍሱ ሲነሳ አካል አላቸው። መንፈሳዊ አካል አለን፣ መንፈሳዊ አካል አለን። የትንሣኤ አካል የትንሣኤ አካል አለን። እያንዳንዱ ሰው አካል ይኖረዋል፣ መንፈሳዊ አካል። ስለዚህ ምንድነው መጽሐፍ የሚናገረው? መጽሐፍ የሚለው መንፈስ ቅዱስ ራሱ አካል አለው። ምን አይነት አካል? የሚያይ የሚታይ የሚዳሰስ አይደለም። መንፈሳዊ አካል። አብ መንፈሳዊ አካል አለው፣ ኢየሱስ መንፈሳዊ አካል አለው፣ መንፈስ ቅዱስ መንፈሳዊ አካል አለው። ግን አንድ እግዚአብሔር ብለን እንጠራለን። አንድ እግዚአብሔር አንድ አምላክ ብለን እንጠራለን። አሁን ምንድነው ትልቁ ችግር የሆነው? በስጋ ተገልጦ አካል አለ። በስጋ አይ አልተገለጠም፣ በስጋ አይገለጥም። በእርግጥ ነው እግዚአብሔር አካል የሰውን አካል እየመሰለ በሰው እየተመሰለ ይገለጥ እንደነበረ፣ ያም ደግሞ ለሚመጣው ለጌታችን ለኢየሱስ ክርስቶስ ለሚያደርገው የማዳን ስራ ምሳሌ እንደሚሆን ነው የሚያሳየን። ለምሳሌ የት ቦታ እናገኛለን ይህን ያለ እንደሆነ ኦሪት ዘፍጥረት ምዕራፍ 18 ኦሪት ዘፍጥረት ምዕራፍ 18 በቀትርም ጊዜ እርሱ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ አድባር ዛፍ ተገለጠለት። ማን የተገለጠለት? እግዚአብሔር ተገለጠለት። እግዚአብሔር በመምሬ አድባር ዛፍ ተገለጠለት። የተገለጠለት ለአብርሃም ማን ነው? እግዚአብሔር ነው። ግን ወደ ታች ስናይ እንደዛ አይመስለንም፣ መልአክ ነው የሚሆን። አይኑንም አነሳና እነሆ ሶስት ሰዎች በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህም አለ፦ አቤቱ በፊትህ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምንሃለሁ። ምክንያቱም ለምን ነው አብርሃም እንደዚህ የሚናገረው? መንፈስ ቅዱስ ነው። ቅዱሳን ሰዎች የተናገሩት ቃል በምንድን ነው? በመንፈስ ቅዱስ ተነርተው ነው። አሁን አብርሃም ሶስት ሰዎች ነው ያገኘው፣ ግን ስለ አንድ ሰው ነው የሚናገረው። ለምን? ይህ በጣም ግራ የሚያጋባ ነው ለብዙ ሰዎች። አይኑን አነሳና እነሆ ሶስት ሰዎች በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህም አለ፦ አቤቱ በፊትህ። እኔ በፊታችሁ ለምን አይልም? ለምን ነው በፊታችሁ ማይለው? በፊትህ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ፣ ለምን አትለፉኝ አይልም? ብዬ ለምንሃለሁ፣ ብዬ ለምናችኋለሁ ለምን አላለም? ምክንያቱም እንዲናገር የሚያደርገው መንፈስ ቅዱስ ነው። እግዚአብሔር ሊያስተምረን የሚወደው ነገር ስላለ ነው። ጥቂት ውሃ ይምጣላችሁ። አሁን ቋንቋውን ቀየረው። ጥቂት ውሃ ይምጣላችሁ፣ እግራችሁን ታጠቡ፣ ከዚችም በታች እረፉ፣
ቁራሽ እንጀራም ላምጣላችሁ ልባችሁንም ይደግፉ ከዛም በኋላ ትሄዳላችሁ ስለዚህ ወደ ባሪያችሁ መጥታችሁና መጥታችኋልና እናርሱም እንዳልክ አደርጋሉት አሁን ተመልከቱት የተገለጠለት እግዚአብሔር ነው አሁን ሶስት ብዙ ሰዎች አርጎ ይናገራል እንደገና ደግሞ አንድ አድርጎ ይናገራል አብርሃምም ወደ ድንኳን ወደ ሳራ ዘንድ ፈጥኖ ገባና ሶስት መስፈሪያ የተሰለቀ ዱቄት ፈጥነሽ አዘጋጂ ለጉሽም አንጎቻም አድርጊያላት ሶስት አካል ሶስት ነው ያዘጋጂ ለምን ግን የሚያናገረው አንድ ነው አንድ ነው ስለ አንድ ነው እና ያለን አሁን አብርሃም ወደ ላሞቹ ሮጠ እጅግም የሰባ ታናሽ ጥጃ ያዘና ለብላቴናው ሰጠው ያዘጋጀውም ዘንድ ተቻኮለ ርጎና ወተትም ያዘጋጀውንም ጥጃ መጣ በፊታቸውም አቀረበው እርሱም ከዛፎች በታች በፊታቸው ቆሞ ነበር እነርሱም በሉ ይላል ኦኬ እርሱም እነርሱም ሚስት ሳራ ወዴት ናት አሉት እርሱም በድንኳን ውስጥ ናት አላቸው እርሱም የዛሬ አመት እንደ ዛሬው ወደ አንተ በእውነት እመለሳለሁ ተመልከቱ አሁን ደግሞ ቃሉን ቀየረ ብዙ ሲያረቀየ አሁን ደግሞ ወደ ምን ቀየረ ወደ አንድ ቀየረ እርሱም የዛሬ አመት እነርሱም ለምን አይልም እርሱም የዛሬ አመት እንደ ዛሬው ጊዜ ወደ አንተ በእውነት እመለሳለሁ ሚስት ሳራም ልጅን ታገኛለች አለ ሳራም በድንኳን ደጃፍ በስተኋላው ሳለች ይህንን ሰማች አብርሃምና ሳራም በእድሜያቸው ሸምግለው ፈጽመው አርጅተው ነበረ በሴቶችም የሚሆነው ልማድ ከሳራ ተቋርጦ ነበር ሳራም በልቧ እንዲህ ስትል ሳቀች ከረጃው በኋላ በእውኑ ፍትወት ይሆንልኛልን ጌታዬም ፈጽሞ ሸምግሏል እግዚአብሔርም አብርሃምን አለው ማን እግዚአብሔርም አብርሃምን አለው ካረጀው በኋላ በእውኑ ወልዳለሁን ስትል ሳራ ለምን ሳቀች በእውኑ ለእግዚአብሔር የሚሳነው ነገር አለን የዛሬ አመት እንደ ዛሬው ጊዜ ወደ አንተ እመለሳለሁ ሳራም ልጅን ታገኛለች አለ አያችሁ አሁን እዚህ ላይ የተገለጠው እግዚአብሔር ነው የተገለጠው እግዚአብሔር ራሱ ነው የተገለጠው አሁን እኛ መረዳት ያለብን እዚህ ውስጥ እግዚአብሔር ሊያስተምረን የሚወደው ነገር ጥቂት ተዛ ጥቂት በዚህ አድርጎ ሊያስተምረን የወደደው ነገር ስላለ አንዴ በብዙ ሰዎች አርጎታል አንዴ ወደ እግዚአብሔር ሲመጣ በእግዚአብሔር ብቻ አንድ አድርጎ ይናገራል ለምሳሌ ዝቅ ብለን ያየን እንደሆነ ቁጥር 18 17 እግዚአብሔርም አለ እኔ የማደርገውን ከአብርሃም ሰውራለሁ ብሎ አሁን እግዚአብሔር በቃ ሶስት ሰዎች መሆኑን ነገሩን ትቶ በአንድ አካል የተገለጠ ሙሉ እግዚአብሔር አብርሃምን በሰው ምሳሌ የተገለጠ ያናግራል አሁን እዚህ ላይ እግዚአብሔር የሰውን አካል ተመስሎ ስላሴ የተገለጠበት ነው ይሄ የስላሴ መገለጥ ነው ስላሴ ሲገለጥ ነው አብ ወልድ መንፈስ ቅዱስ ነው ግን አንድ እግዚአብሔር ነው ለምንድነው አንዳንድ ላይ ብዙ ሆኖ ይታያናል አንዳንድ ላይ ደግሞ ለሚያነቡ ሰዎች ድንግርግር ነው የሚያም ግራ ነው የሚያጋ ምንድነው ምስጢር ነው ይሄ የእግዚአብሔር ምስጢርነቱን እዚህ ላይ ያብራራል ረጋ ብለሽ አንብቢ አትሩጡ ነው የሚለው እግዚአብሔር ረጋ ብለን ስናነብ ዋው ለካ እግዚአብሔር ነው እኛማ ሶስት ሰዎች መጥተው መስሎ የተዘጋጀላቸው ሶስት ነው ያ እንደዚህ ነው እግዚአብሔር የሚነግር እግዚአብሔር አምላካችን ለአብርሃም በዚህ መልክ ነው የተገለጠለት ከዛ በኋላ እግዚአብሔር ከአብርሃም ጋር ሲነጋገር እኔ እግዚአብሔር ነኝ ብሎ እግዚአብሔር ራሱን ግልጥ ባለ ቋንቋ እንዳነጋገረው የተስፋ ቃሉንም የሰጠው ራሱ እንደሆነ እግዚአብሔር እንደሆነ ይናገራል እዚህ ላይ እግዚአብሔር አካል የሰውን አካል የሚመስል ሰውን የሚመስል አካል ለብሶ ሰውን መስሎ ተገለጠ እንጂ እግዚአብሔር ሰው ሆነ ማለት አይደለም ተመስሎ ነው የተገለጠው
ይቻላል እንዴ? ለእግዚአብሔር የማይቻለው የለም። ለሰው አይቻል፣ ለእግዚአብሔር ግን ይቻላል። ይህም ደግሞ ይመጣ ያለውን የክርስቶስን አገልግሎት የክርስቶስን ስራ ያሳይ ዘንድ ሰው ሆኖ እንደሚመጣ ያሳይም ዘንድ ነው። ይህንን እግዚአብሔር የገለጠው ስለዚህ በተለያየ ቦታ ላይ መጽሐፍ ቅዱስን ስንመለከት እግዚአብሔር የሰውን አካል ለብሶ የሰውን አካል ተመስሎ በሰው ተመስሎ ይገለጥ የተገለጠበት በዙቡ ለምሳሌ በቁጥር በምዕራፍ 16 ወይም 15 ላይ ለአጋር የተገለጠላት መልአክ ነው የሚለው ግን ለአጋር የተገለጠው መልአክ ነው። እዚህ ላይ ላቆምና በሚቀጥለው እንትን እንላለን።